ሰላም ሰላም፣ ውድና የተከበራችሁ የትዝታ ቢዝነስ ቤተሰቦች እንኳን ደህና መጣችሁ። ዛሬ በጣም የተለየ ስራ ይዤላችሁ መጥቻለሁ። እሱ ምንድን ነው? የልብስ ማሽን። የተለየ በጣም በቀላሉ ስራችንን ቀለል የሚያደርግ የስራ ማሽን ወይም ደግሞ የጥልፍ ማሽን ይዤላችሁ መጥቻለሁ። አብራችሁን እስከ መጨረሻ ተከታተሉን። የልብስ ማሽን አሳይኝ ወይም ደግሞ የጥልፍ ማሽን አሳይኝ፣ እኔ ዲዛይነር ተምሬያለሁ ብላችሁኝ የጠየቃችሁት ልጆች ይኸው ይዤላችሁ መጥቻለሁ። ይሄ ማሽን በጣም ቀለል የሚያደርገው ነገር በፈለጋችሁ ዲዛይን ራሱ የሚሰፋ፣ እናንተ ብቻ የሚሞላውን ብቻ ከሞላችሁት እንደ በፊቱ በእጃችሁ መስፋት ምናምን አይጠበቅባችሁም። ራሱ ማሽን ራሱ ሰፍቶ ራሱ ይጨርስላችኋል ማለት ነው። በጣም ተመራጭና ተወዳጅ የሆነ በአሁን ሰዓት ይሄ ማሽን ነው ማለት ነው። ይሄኛውንም ከፈለጋችሁ አልላችሁ፣ እሱም በራሳችሁ እጅ የምትሰሩ ማለት ነው። ይሄኛው ግን በጣም ቀለል ያለና ተመራጭ ሆኖ የመጣልን በጣም አሪፍ ማሽን ነው። ቁጥሩን በመንካት ወይም ደግሞ የምትፈልጉትን የጽሁፍ ምልክት በማስቀመጥ እራሱ ይሰፋል ማለት ነው። እናንተ ልክ መሙላት ብቻ ነው እንጂ እራሱ ሰፍቶ ክሩን ካስገባችሁት በኋላ እራሱ ሰፍቶ የሚያወጣ ማሽን ነው ማለት ነው። እና በተጨማሪ ደግሞ በምትፈልጉት ልብስ ላይ ደግሞ ዲዛይን አድርጎ ኮፍያ ላይም ሆነ ቲሸርት ላይም ሆነ የፈለጋችሁት ትራስ ጨርቅም ሆነ በፈለጋችሁት ልብስ ላይ እራሱ ዲዛይን አውጥቶ ይሰጣቸዋል ማለት ነው። የምትፈልጉትን አበባ የምትፈልጉትን ጽሁፈት እራሱ እየሰፋ ወይም ደግሞ ዲዛይኑን ታስቀምጣላችሁ እራሱ አትሞ ይሰጣቸዋል ማለት ነው። ለልብስ ስፌት ቤት ምን ያስፈልገናል ካላችሁ ማሽን ያስፈልጋቸዋል፣ ክር ያስፈልጋቸዋል፣ ጨርቅ ያስፈልጋቸዋል ማለት ነው። እናንተ በምትፈልጉበት ዲዛይን ሰው አንድ ዲዛይን ብቻ አይደለም መስራት ያለባችሁ። ልብስ መስፋት የተለመደ ነው። እናንተ ግን ቦርሳ በመስራት የጸጉር ጌጦችን በመስራት የፈለጋችሁትን ብዙ አይነት የሚሰሩ ስራዎች አሉና እነሱን በመስራት ለሰው መስጠትና ወይም ደግሞ ለሰው በማስረከብ ለሰው በማስለመድ ተመራጭ ትሆናላችሁ ማለት ነው። እና እናንተን እንዲወዷችሁ በማድረግ ደግሞ አንድ በጣም የሚያምር ነገሮችን በመስራት መስጠት ማለት ነው። ሌላኛው ደግሞ በእጃችሁ ዲዛይን መስራት በጣም ተመራጭና በጣም ውጤታማ የሚያደርግ ነገር፣ የቤታችሁ ቁጭ ብላችሁ በእጃችሁ ጽሁፍም ሆነ ልብስ ላይ ዲዛይን በማውጣት አሁን የሚሸጠውን ልብስ እየገዛችሁ ዲዛይን ወይም ደግሞ ጽሁፍ እየጻፋችሁ የሚያምር ነገሮችን የሚያምር ጥቅሶችን እየሰፋችሁ መስጠት ማለት ነው። ወይም ደግሞ የራሳችሁ ልብስ ቤት ውስጥ መስቀል ማለት ነው። የተለየ ዲዛይን እናንተ እንዲኖረው ያደርጋል ማለት ነው። በተለየ ደግሞ የትምህርት ቤት ሎጎችን የፈለጋችሁትን አይነት ሎጎች፣ የሆቴል ቤት ሆነ የሚያምር ፈለጋችሁትን እንስሳዎች፣ የፈለጋችሁትን አንድ ሰው የፈለገውን አይነት ዲዛይን የሚሰፋ በጣም ተመራጭ የሆነ ማሽን ይሄኛው ማሽን ማለት ነው። አንደኛ ለስራችን ቀለል ያለ ነው። ኩፍያ የት ነው ይህ የሚሰራው ብላችሁ ልትገረሙ ትችላላችሁ። ይሄ ማሽን ነው ኩፍያ የሚሰራው ማለት ነው። እና በጣም ተመራጭ የሆነ በጣም ውጤታማ የምትሆኑበት እና ትርፋማ የምትሆኑበት ወይም ደግሞ የተለየ ስራ መስራት አለብኝ ብላችሁ የምትነሱበት በጣም አሪፍ ማሽን ነው። ስራውን እቤት ውስጥ መስራት ትችላላችሁ። ግን አይ እኔ እቤት ውስጥ መስራት አልችልም ካላችሁ ደግሞ ስፌት የሚሰፉ ሰዎች ጋር አንድ ለሆናችሁ በማህበር መስፋት ትችላላችሁ። አንድ ቤት ከተከራያችሁ ለብዙ ሆናችሁ መስራት ትችላላችሁ ማለት ነው። ማሽኑ የራሳችሁ ሆኖ ማለት ነው። አይ እኔ ብቻዬን ተከራይቼ መስራት እፈልጋለሁ ካላችሁ ደግሞ 3x4 ወይም ደግሞ 4x3 ቤት ይበቃችኋል ማለት ነው። ግን ስራው ዝም ብሎ የሚጀመር ነገር አይደለም። አንደኛ እናንተ ሙያ ያስፈልጋል።
ይህንን ስፌት ያው የተማራችሁ ልትኖር ትችላላችሁ። እኔ ተምር ያለው አሳይኝ ያላችሁም ልጆች አላችሁ እና ዲዛይን የተማራችሁ ልጆች በጣም አሪፍ ነው ማለት ነው። በተጨማሪ ደግሞ ትንሽ ጊዜ ስልጠና መውሰድ በጣም ቀላል ነው፣ ቀላልም ያደርግላችኋል። ስልጠና ብትወስዱ በጣም አሪፍ ነው ማለት ነው። በተለየ ደግሞ ኃላፊነት መውሰድ አለባችሁ ይህንን ስራ ስትሰሩ ማለት ነው። ካበላሸው ልብስ ኃላፊነት የራሳችሁ ኃላፊነት እና በራሳችሁ መተማመን ይኖርባቸዋል ማለት ነው። በተረፈ ደግሞ የራሳችሁ የቤት ውስጥ የምትሰሩ ካለ ደግሞ ትዕዛዝ እየተቀበላችሁ ሌላ ስራ እየሰራችሁ ይሄኛውንም እየሰራችሁ ትዕዛዝ እየተቀበላችሁ ከሰው እቤታችሁ ውስጥ መስራት ትችላላችሁ። የፀጉር ጌጥ ነው ይሄ፣ በጣም ነው የሚገርገር። ጨርቅ መግዛት ነው፣ ጨርቅ ገዝታችሁ እንደዚህ ጨርቅን ገዝታችሁ እንደዚህ ቤታችሁ ውስጥ መስራት ትችላላችሁ ማለት ነው። ዲዛይነር ወይም ደግሞ ልብስ ስፌት በጣም ኢትዮጵያ ውስጥ በጣም የተለወጡበትና በጣም ያደጉበትና በጣም ሀብታም የሆኑበት አንዱ ስራ ነው። የሚረከበኝ ከሌለ እንዴት ጥልፌን ወይም ደግሞ እንዴት የኔን ስራ ማስተዋወቅ እችላለሁ ብላችሁ ልትጨነቁ ትችላላችሁ። አንደኛው ማህበራዊ ሚዲያ መጠቀም በጣም ተመራጭና ለሰው ያስተዋውቅላችኋል ማለት ነው። ሁለተኛ ደግሞ ለታዋቂ ሰዎች ኩፍዬ እየሰራችሁ ቲሸርት እየሰራችሁ መስጠት ማለት ነው። ለምን መሰላችሁ? ታዋቂ ሰው ሲለብስ ያ ነገር ሲያዩ ይሄ የት ነው ያሰራችሁት ብሎ ስለሚጠይቅ ሰው ወደ እናንተ ይመጣል ማለት ነው። እናንተ በነፃ ነው መስጠት፣ ምክንያቱም ገበያችሁ እንዲመጣ። አንዴ ብትከስሩ ይህን አክልም አትከስሩ፣ ችግር የለውም ማለት ነው። ምክንያቱም ሰው እንዲለምደላችሁ ማለት ነው። ለምን አንድ ኩፍያ አይጎዳችሁም፣ ሁለት ኩፍያ አይጎዳችሁም። ሰርታችሁ ለሰው መስጠት ማስታወቅ፣ ይሄ ዲዛይን እኮ በጣም ያምራል፣ የት ነው የሰራችሁት ወይም ደግሞ የት ነው እያሰራው ብሎ ያ ሰው ይጠየቃል ማለት ነው። እና ወደ እናንተ ሰው ይመጣል ማለት ነው። አንዳንዱ ማሽን በትንሽ ቦታ ላይ ነው የሚያስቀምጠው ማለት ነው። ሲሰፋ ወይም ትንሽዬ እንደዚህ ክቧ ነገር ወይም ደግሞ በትንሽ ቦታ ራሱ ዲዛይኑን ያስቀምጣል ማለት ነው። አንዳንዱ ደግሞ ትልልቆቹ ማሽን ደግሞ ከስልክ ላይ አውርዳችሁ ፍላሽ እንደዚህ እራሱ ቶሎ ብሎ ኮፒ አድርጎ ልብሱ ላይ መስራት ይችላል ማለት ነው። እና በጣም ተመራጭ የሆኑ ማሽኖች ናቸው። የድሮ ማሽኖች አሉ፣ ግን እነሱም ያው እንደ ተመራጭነት ወይም ደግሞ እንደ ተፈላጊነት ወይም ደግሞ እንደ ምርጫ አድርጋችሁ መጠቀም ትችላላችሁ። እናንተ የምትፈልጉትን ዲዛይን ብቻ ማሽን ውስጥ ማስገባት ነው። በተረፈ ልብሱ ሰፍቶ ራሱ ማሽኑ ሲጨርስ ማንሳት ነው፣ ወይም ደግሞ ቁጭ ብላችሁ መከታተል ማለት ነው። ሌላ ነገር ከእናንተ አይጠበቅም። ዋጋው ስንት ነው? ዋጋውን አነጋሽንም ካላችሁኝ ደግሞ ከ6000 እስከ 10000 ብር፣ ከ6000 እስከ 10000 ብር። የ6000 ብሩ አነስተኛው በእጅ የሚሰፋ ማለት ነው። ሌላኛው ደግሞ የ10000 ብሩ ደግሞ ሎርማን ማሽን ማለት ነው። የእጅ የሚሰፋው ግን 6000። ይሄ እነዚህ ግን እነዚህ በጣም ትልቆች ናቸው። እነዚህ ፋብሪካ ከከፈታችሁ ወይም ደግሞ የራሳችሁ ነገር ወይም ደግሞ የራሳችሁን ቤት ይዛችሁ ይህንን መጠቀም ትችላል። ግን ይሄኛውን ነው 10000 ብር ያልኳችሁ። ይሄ በቀላሉ የሚሰፋ እቤታችሁ ውስጥ የምትሰፉ ይሄኛው 10000 ብር፣ ያኛው ግን 6000 ብር ማለት ነው። እና በቀላሉ በ6000 እና በ10000 ብር እቤታችሁ ውስጥ የልብስ ስፌት ገዝታችሁ የራሳችሁን ቢዝነስ የምትጀምሩበት በጣም ተመራጭና አዋጭ ስራ ነው ውዶቼ፣ እና መጠቀም ትችላላችሁ ማለት ነው። በተረፈ ስልክ ቁጥሩ ደግሞ ለምትፈልጉ ደግሞ የማሽኑን ዲስክሪፕሽን ውስጥ ወይም ደግሞ ኮሜንት ላይ መጀመሪያ ፒን አደርግላችኋለሁ፣ በዛ ማግኘት ትችላላችሁ። ለቤት አዲስ የሆናችሁ ሰብስክራይብ በማድረግ የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ ማለት ነው። እንደተለመደው ሰብስክራይብ ሰላማችሁ ብያላችሁበት በዘት ትርፍ ይበልልኝ። በአዲስ ቪዲዮ እስከምንገናኝ